የታላቁ የኢትዮጵያ ህዳሴ ግድብ መጀመር ዓለም አቀፍ መገናኛ ብዙሃን በተደጋጋሚ ኢትዮጵያ ላይ ትኩረታቸውን እንዲያደርጉ አስገድዷቸዋል። Ethiopian Grand Renaissance Dam. Ethiopia's 5 billion Ethiopia, Egypt and Sudan. Ethiopia and Sudan. Ethiopia has expressed መጋቢት 4 2003 ዓ.ም ተመረጥ ግንባታው የተጀመረው የታላቁ የህዳሴ ግድብ አሁን 10ኛ ዓመቱን ደፍኗል። በእቅዱ መሰረት ከ5 ዓመት በፊት ኃይል ማመንጨት የነበረበት ግድቡ በተለያዩ ችግሮች ግንባታው ተጓቶ የውጪ ጣልቃ ገብነት እና የሚዲያ ዘመቻዎችም በርትቶ ቀጥሏል። በተለይ የታችኞቹ የተፋሰስ ሀገራት ሱዳንና ግብጽ ድርድሩን ከአፍሪካ ህብረት በማውጣት ውቅያኖስ አሻግረው ለመውሰድ ያደረጉት ጥረትና አሁንም የቀጠሉበት ሂደት በሚዲያ ጭምሬት አገዘ ነው። ይህ የሚዲያ ዘመቻ የስነ ልቦና ተጽዕኖን ለመፍጠር የታለመ እንጂ ከተግባራችን አያስቆመንም የሚሉት በደቡብ ክልል መንግስት ኮሙኒኬሽን ጉዳዮች ጽፈት ቤት የውጭ ቋንቋዎች ሚዲያ ቅኝትና ትንተና ባለሙያ አቶ ደያ ሞዳሌ ናቸው። የሚዲያ ዘመቻ በአለም አቀፍ ግንኙነት ጥናት ምንድን የሚባለው ሳይኮሎጂካል ወር ይባላል። ሳይኮሎጂካል ወር የስነ ልቦና ጦርነት ምንድነው? ኢትዮጵያን እንዲፈሩ፣ ወታደሩ ጭምር እንዲፈራ፣ ግብጽን ያህል ሀገር አንችልም እንትናን ያህል አንችልም ብለን እንድንደነግጥ ነው። ሁለተኛ ያው የመንግስትና የህዝብን ግንኙነት ለማቃቃር ነው። ሰሞኑን ደግሞ እየጨመረ ያሉት ከግብጽ ከሱዳኖች ጋር የሱዳኖቹ አስገራሚ ነው። ያው በግብጽ ተልከው ነው በቃ የተደራጀ ነው። ሰሞኑን ያው ጦፋል። ሁለተኛው ሙሌት አሁን የአመቱ ሙሌት እንደምንም አድርገን እናደናቅፍ የሚል ጥረት ነው እየተደረገ ያለው። በሚዲያ ቅኝት ስራቸው ብዙ ነገርንም ታዝበዋል። በአብዛኛው የሀገር ውስጥ ሚዲያዎች ሌሎች በሰጡት አጀንዳ ላይ መስራት እንጂ አጀንዳ መፍጠር ላይ ያለው ችግር መቀረፍ አለበትም ይላሉ። በአረብ ሚዲያ በብዛት አሉ። እኔ ስማቸውን ማላውቃቸው በአረብኛ ቋንቋ በጣም የሚታገሉ ከባድ የዜግነት እንቅስቃሴ ነው፣ ሲቪክ እንቅስቃሴ። ለየት የሚያደርገው ይሄ ነው። በመንግስት በኩል እውነቱን ለመናገር የመንግስት ተቋማት ለሚዲያውም አጀንዳ ሴት የሚያደርግ አይነት መረጃ አይሰጡም። ያው የምናውቀው ነገር ነው። የተሃድሶ ምክር ቤት የሚባል ነገር አለ። የሆነ ድግስ ምናምን ሲደግስ ነው የምታየው፣ ግን ከመንግስት የሚሰጥ ነገር የለም። ከመንግስት ማ ተቋማት ማት ኮሚቴ ምናምን ይቋቋማል፣ ፕሮዳክቲቭ አይደለም። ይሄ መታረም አለበት። ዲፕሎማቶቻችን እውነት መናገር አቅም የላቸው፣ ኤምባሲዎች የሉንም ወይ እስከሚባል ድረስ ነው ያለውና ሚዲያው ከነሱ የሚወጣውን ነው ማውጣት የሚችለው። ለሚዲያ ለምሳሌ ውጭ ጉዳይ ሚኒስትር ሳምንታዊ መግለጫ እንደሚሰጥ የውሃ ማድና ኤነርጂ ሚኒስተር ሳምንታዊ መግለጫ ለምንድነው የማይሰጠው? ያ ቢኖር ነው ሚዲያው ወይ ሁለተኛ ትሬኒንግ መስጠት አለባቸው። በይሄ የወተር የውሃ ህጎች ላይ በቋሚነት ለጋዜጠኞች ትሬኒንግ ጭምር ተሰጥቶ አልተደራጀም። ስለዚህ የኛ ሚዲያ አሁንም አቅም አለው ማለት አስቸጋሪ። የግድቡ ግንባታ ቢጓተትም ዛሬም የኢትዮጵያ ህዝብ የልብ ትርታው ከግድቡ ላይ ነው። የግድቡን ፍጻሜ ለማየት ያለ ስስት ድጋፋቸውን እያደረጉ ነው። ታዲያ ዛሬም ድረስ በገቢ አሰባሰቡ ላይ ሳንካ የሆኑ ጉዳዮች የመንግስት የአስቸኳይ ጊዜ የቤት ስራዎች ናቸው ይላሉ። አሁን የተዋጣ ለቦንድ የተገዛበትን ገንዘብ እያስቀረ ያለ ሰው ለግብጽ እንደሚሰራ አድርጌ ነው የምቆጥረው። ይህንን እንደ ዋዛ ማየት ቆንጆ አይደለም። ብዙ ቦታ የመምህራን መዋጮ ያስቀሩ እስካሁን ያላስገቡዋሉ። ለህዳሴው ግድብ የተሰጠ ከብት ሽጦ ይበሉዋሉ። እነሱ እንዳይሞላ ነው የሚያደርጉት። እስካሁን ድረስ ባለው ሁኔታ መንግስት ያንም ከበር አድርጎ እየተሰራ ነው ያለው፣ ይሞላል የሚል ነገር ነው ያለን። ለወደፊቱ እንደ ሚዲያ ግን በዚህ ላይ ትኩረት አድርጋችሁ ይሄኛው ሙስና አገር ክህደት ወንጀል ተደርጎ እንዲታይ ብትሰሩ በጣም አስፈላጊ ነው። ያለበለዚያ አይምሩም። አሁን ያለው የሙስና ሁኔታ ህሊናም የለም ሞራልም የለም። ቦንድ ተገዝቶ እስካሁን ያልገባ እኔ ጋ የሚመጣ ማለት አለ። አሁን ላይ የታላቁ የኢትዮጵያ ህዳሴ ግድብ ከብዙ ችግሮች ወጥቶ አጠቃላይ የግድቡ አፈጻጸም 79% ደርሷል። የግድቡ ግንባታ ከተጀመረበት ጊዜ አንስቶ እስካሁን ከተለያዩ የገቢ ምንጮች ከ15 ቢሊዮን ብር በላይ ተሰብስቧል። ባለፈው አንድ ዓመት ብቻ ደግሞ ከ1.4 ቢሊዮን ብር በላይ ገቢ መሰብሰብ መቻሉን ከህዳሴው ግድብ ህዝባዊ ማስተባበሪያ ምክር ቤት ጽህፈት ቤት የተገኘው መረጃ ያሳያል።